ሰላም እንዴት ናችሁ የመርከብ ቲዩብ ቤተሰቦች መርከብ ነኝ ዛሬ ስለ ቶርክ ዲስከስ እናደርጋለን ከዚህ በፊት በነበረ ቪዲዮ ስለ rotational dynamics አይተናል rotational dynamics ማለት the study of cause of rotation የሚለውን እዛ ላይ ፎከስ የሚያደርግ የፊዚክስ ዘርፍ ነው ማለት እንችላለን ታዲያ rotational dynamics ላይ በጣም ፎከስ የሚያደርጉ ዋና ሴንትራል ፖይንቶቹ እነማን ናቸው ሞመንት ኦፍ ኢነርሺያ ቶርክ እና አንጉላር ሞመንተም ናቸው ማለት ነው እነዚህ ሶስቱ ነጥቦች ላይ ነው ፎከስ የምናደርገው ማለት ነው ስለዚህ ባለፈው ቪዲዮ ከዚህ በፊት በነበረ ቪዲዮ ስለ አንጉላር ሞመንተም በደንብ ዲስከስ አድርገናል ያንን ገብታችሁ ቪዲዮን መመልከት ትችላላችሁ ወደ ዛሬው ትምህርት ከመሄዳችን በፊት እንግዲህ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ ላይክ ሼር አድርጉ ሰብስክራይብ ያደረጋችሁ ደግሞ ላይክ እና ሼር በማድረግ ይሄ ቪዲዮ ለብዙ ሰዎች እንዲደርስ አድርጉ ወደ ትምህርታችን እንሄዳለን ቶርክ እንግዲህ ባጭሩ ምን ብለን ዲፋይን እናደርገዋለን the turning effect of force ማለት ይቻላል ወይም ደግሞ what can we say about it ምን ማለት እንችላለን it is defined as a quantitative measure of the tendency for a force to produce rotation ባጭሩ ይሄ ነው ማለት ነው እንግዲህ tendency ነው የምን tendency rotation produce የማድረግ tendency force produce የማድረግ tendency ማለት ነው ቶርክ ብለን እንወስደዋለን ማለት ነው so without a force a torque cannot be exist ስለዚህ መጀመሪያ object ላይ force act መደረግ መቻል አለበት so because of that force there will be a turning effect about a fixed point and that produces a rotation ማለት ነው ስለዚህ ያንን ቶርክ ብለን እንወስደዋለን ማለት ነው turning effect ነው ብለናል ባጭሩ turning effect ማለት እንችላለን force የሚፈጥረው produce የሚያደርገው turning effect torque ተብሎ ይታወቃል ነው so the magnitude of this torque depends on አንደኛ it depends on the force the magnitude of the force whenever you exert a large amount of force on a rotating system or object then the turning effect will be large if the force is smaller then the torque also smaller ይሆናል ማለት ስለዚህ ባጭሩ we can say that torque is directly proportional to the applied force ብንል እንችላለን ማለት ነው ቶርኩን ማነው ፎርሱን በጨመርን ቁጥር ማን ይጨምራል ማለት ነው ቶርክ ይጨምራል ቶርኩ ከቀነሰ ደግሞ ማን ይቀንሳል ማለት ነው ፎርሱ ከቀነሰ ቶርክ ይቀንሳል ማለት ነው ስለዚህ ይሄን አይነት ሪሌሽንሺፕ አላቸው ማለት ነው ሁለተኛው ፋክተራችን ደግሞ ምንድነው distance from the point of application to the rotational axis እስከዛ ድረስ ያለው ርቀት በአር ዲፔንድ ያደርጋል ባጭሩ ዲስታንስ አፌክት ያደርጋል ማለት ነው so distance እና ቶርክ ደግሞ ምን አይነት ሪሌሽንሺፕ አላቸው ማለት ነው still they have a direct relationship አር የሚጨምር ከሆነ ቶርክ ይጨምራል የሚቀንስ ከሆነ ደግሞ ቶርክ አብሮ ይቀንሳል ማለት ነው ስለዚህ ምን አላቸው they have a direct relationship ማለት እንችላለን ለምሳሌ ይሄን ፒክቸር ተመልከቱ ምንድነው እዚህ ጋር ለምሳሌ we have a point q here እዚች ጋር ማን አለች ማለት ነው point q አለች አክሲስ ብለን ምን ወስደው ደግሞ እዚህ ጋር ያለውን ርቀት እቺኛዋ ማለት ነው እቺን ፖይንት ምን ብለን እንወስዳታለን ማለት ነው አን አክሲስ ብለን እንወስዳለን we have rotational axis here ስለዚህ በዚህ rotational axis ላይ ኦብጀክቱ ተርን ያደርጋል ማለት ነው አቅጣጫው እንደዚህ ነው የሚሆነው እሺ ስለዚህ ሮቴሽናል አክሲሳችን በዚህ አቅጣጫ ይሆናል እንግዲህ ተርን በመናደርግበት ጊዜ ፎርሱን አክት በመናደርግበት ጊዜ ይሄ ሬንጅ ወይም ደግሞ የቡለን መፍቻው ተርን ያደርጋል ማለት ነው ሶ አክሲስ አለን ከአክሲሱ ጀምሮ እስከ ኪው ድረስ ያለው ከዚች ነጥብ ጀምሮ እስከ ኪው ድረስ ያለችው ርቀት ምን ብለን እንወስደዋለን ማለት ነው አር ብለን እንወስደዋለን ነው ስለዚህ ከዚህ እስከዚህ ያለውን ርቀት just አር ብለን እንወስዳለን ከዚህ እስከ አክሲሱ ድረስ ያለው ርቀት አር ነው ማለት ነው እና እነዚህ ሁለቱ ፋክተሮች የቶርክን መጠን አፌክት ያደርጉታል ማለት ነው ፎርሱ ከአክሲሱ በጣም ርቆ አክት የሚደረግ ከሆነ የዛን ጊዜ አር ጨመረ ማለት ነው በዛ ምክንያት ምን ይጨምራል ቶርክ ይጨምራል እንደገና ፎርሳችንን እቺን ፎርሱን nearer to the axis እዚህ አካባቢ ለምሳሌ ፎርሱን አክት ማደርገው ከሆነ f እዚህ ጋር አክት የሚደረግ ከሆነ የዛን ጊዜ ደግሞ ማን ይቀንሳል ማለት ነው ቶርክ ይቀንሳል ማለት ነው ይሄንን ቶርክን እንዲቀያየር ያደረገው ማን ነው አራችን ነች ማለት ነው አር እያጠረ በየቀነሰ በሄደ ቁጥር ቶርክ እያነሰ ይሄዳል እየጨመረ በሄደ ቁጥር ደግሞ ቶርክ እየጨመረ ይሄዳል ማለት ነው ስለዚህ እነዚህን ፋክተሮች ኮምባይን በመናደርግበት ጊዜ ምን እናገኛለን ማለት ነው ቶርክ ማለት it is equals to
r cross f ብለን እንገልጸዋለን። ለምንድን ነው r cross f እዚህ ጋር የሚያስፈልገን? ቶርክ ቬክተር ኳንቲቲ ነው። ስለዚህ ሁለት ቬክተር ኳንቲቲዎችን ክሮስ ፕሮዳክት በመጠቀም ዲስክራይብ ማድረግ እንችላለን ማለት ነው። so we cannot exchange the place of f and r here, just we have to cross r with f, not f with r. f with r cross የምታደርጉ ከሆነ you need minus sign ማለት ነው። ስለዚህ f cross r ማድረግ እንደዚህ ትችላላችሁ። ምክንያቱም ክሮስ ፕሮዳክት ኮሚቴቲቭ ፕሮፐርቲ የለውም። ስለዚህ ቦታ ማቀያየር መልሱ ላይ ወይም ሪዛልታችን ላይ ለውጥ ያመጣል ማለት ነው። ስለዚህ ይሄንን ማግኒቲዩዱን የቶርክን ማግኒቲዩድ ብቻ የተጠየቃችሁ ከሆነ you can say that r times f times sin theta ይሄንን መጠቀም እንችላለን ማለት ነው። በዚህ ኢኩዌሽን በመጠቀም we can determine the magnitude of a torque ማለት ነው። የቶርክን ማግኒቲዩድ እንጠቀማለን። በነገራችን ላይ እዚህ ጋር ይሄንን እንደዚህ እንድናደርግ ያስቻለን ምንድነው ማለት ነው? የክሮስ ፕሮዳክት ፕሪንሲፕል ነው። ክሮስ ፕሮዳክት ማለት ምንድነው? ለምሳሌ r cross f ከሆነ የተሰጠን r cross f ከሆነ magnitude of r times magnitude of f times sin theta ነው የሚለው። ክሮስ ፕሮዳክት ከሆነ እንደዚህ ነው የሚጻፈው። ለዛ ነው በዚህ መልኩ ዲስክራይብ ያደረኩት ማለት ነው። ስለዚህ ባጭሩ በዚህ መልኩ ዲስክራይብ ይደረጋል ማለት ነው። ይሄንን እንግዲህ ሞር ላርጀር እንዲሆን ዲስታንስ እና fን መጨመር ነው ብለናል። ከዛ ተጨማሪ ግን ማን አፌክት ያደርገዋል? አንግል ቴታም አፌክት ታደርጋለች። ፎርሱ ለአሩ ፐርፔንዲኩላር የሚሆን ከሆነ ልክ እዚህ ጋር እንዳስቀመጥነው ፐርፔንዲኩላር የሚሆን ከሆነ ምን ይሆናል ማለት ነው? ቶርክ ይጨምራል። ፎርሱና አር ግን ያላቸው አንግል በመካከላቸው ያለው አንግል ፐርፔንዲኩላር ወይም 90 ዲግሪ ሳይሆን ከዛ የአነሰ የሚሆን ከሆነ ከ90 በታች ከ0 በላይ የሚሆን ከሆነ ቶርክ መጠኑ ሪዲዩስ ያደርጋል ማለት ነው። ታዲያ በዛ ጊዜ ምን ወስደው የትኛውን ነው? ኮምፖነንቱን የፎርሱን ኮምፖነንት እናወጣለን። look this picture first። ስለዚህ ይሄንን ፒክቸር ስንመለከት አሁን ፎርስ አለን። ይሄ ፎርሱ it's not perpendicular to the r። ይሄ r ማለት ደግሞ ከአክሲስ ኦፍ ሮቴሽናችን ጀምሮ እስከ የት ድረስ ያለው ርቀት ማለት ነው? ፎርሱ አክት እስከተደረገባት ፖይንት ድረስ ያለው ርቀት ማለት ነው። ስለዚህ በr እና በf መካከል አንግል ቴታ አለን። ቴታ is not perpendicular, just less than 90 and greater than 0 ነው ማለት ነው። ቴታ greater than 0 ይሆናል። ከ0 ዲግሪ የሚበልጥ ነው ቴታችን ከ90 ዲግሪ ግን የሚያንስ ቢሆን ማለት ነው። የዚህ ጊዜ ምንድነው የምናደርገው? we are going to determine just the component of force determine ማድረግ ይኖርብናል። ስለዚህ ይሄ ፎርሱ እዚች ፖይንት ላይ አክት የሚደረግ ከሆነ በዚህ አቅጣጫ ማን ይኖረናል ማለት ነው? we have the x component of the force ማለት ነው። vertically upward ደግሞ ማን ይኖረናል ማለት ነው? we have y component of the force fy ይኖረናል ማለት ነው። ልክ ይሄንን እኮ xy ፕሌን ላይ ያስቀምጠን እንደዚህ ይሆናል ማለት ነው። ይሄ f ይሄ ይሆናል ቴታችን ማለት ይችላል። ስለዚህ እዚች ጋር ማን ይኖረናል? this is just fx fy ይሆናል። in this direction fx ይኖረናል እንደማለት ነው። ስለዚህ ይሄን ተጠቅመን ኤክስፕረስ ማድረግ እንችላለን ነው። ስለዚህ fy ለማግኘት ምንድነው የምንጠቀመው? እዚህ ጋር fy ዲተርማይን ለማድረግ fy is equals to f times sin theta ይሆናል። fx ማለት ደግሞ f times cos theta ይሆናል። ስለዚህ እኛ ምን ብለናል እዚህ ጋር? ቶርክ ማለት it is force times magnitude ከሆነ force times displacement ቢባል ችግር የለውም፣ ግን r times f ማለት ነው ብለናል። so ፐርፔንዲኩላር መሆን አለባቸው። ሁሉ ጊዜ r እና f ፐርፔንዲኩላር ሲሆኑ ነው ቶርክ የሚያስገኙልን ማለት ነው። ቶርክን እንድናገኝ እነዚህ ፐርፔንዲኩላር መሆን መቻል አለባቸው። ሶ ማግኒቲዩድን ከሆነ እንደዚህ ማስቀመጥ ይቻላል፣ አለዛ ክሮስ ፕሮዳክቱ ያስፈልጋል ማለት ነው። ታዲያ rን እንወስዳለን። ፐርፔንዲኩላር ፎርሱ ማን ነው? ለአሩ ፐርፔንዲኩላር የሚሰራው y ኮምፖነንት ይሆናል ማለት ነው። ማግኒቲዩድን ብቻ ከተጠየቅን r ታይምስ f sin theta ይሆናል ማለት ነው። ቀደም ያልነውን ኢኩዌሽን እዚህ ጋር ያገኘነውን ኢኩዌሽን አሁንም ደግመን አገኘን ማለት ነው። እዚህ ጋር ያገኘነውን አሁንም እዚህ ጋር አገኘነው ማለት ነው። ባጭሩ እንግዲህ ቶርክን ዲስክራይብ ለማድረግ ይሄንን ፎርሙላ ይሄንን ዲስክሪፕሽን ተጠቅመን መግለጽ መቻል እንችላለን ማለት ነው። in order to increase the amount of torque you have to exert a large force which is
perpendicular, it should be perpendicular to dr መሆን አለበት and dr also should be larger ማለት ነው። እነዚህን ስናደርግ ምን እናገኛለን? larger ቶርክ ይኖረናል። ግን አሩ አጭር ፎርሱ ስሞለር የሚሆን ከሆነና አንግል ቴታውም ደግሞ ለዛ 90 ዲግሪ የሚሆን ከሆነ ፎርሱ የቶርክ መጠኑ ስሞለር ይሆናል ማለት ነው። በአጭሩ እንግዲህ በዚህ መልኩ ዲስክራይብ ማድረግ ይቻላል ማለት ነው። ታዲያ ይሄ ቶርክ ምን አይነት ኳንቲቲ ነው? ቶርክ ማለት it is a vector quantity. ቶርክ ምንድነው? ቬክተር ኳንቲቲ ነው። ቬክተር ኳንቲቲ ነው ካልን has both magnitude and direction ሁለቱም ይኖረዋል። ቶርካችን ማግኒቲዩድም ይኖረዋል እንደገና ዳይሬክሽንም ይኖረዋል። ዳይሬክሽኑን ዲተርማይን ለማድረግ ራይት ሃንድ ሩል መጠቀም ይቻላል። ማግኒቲዩዱን ለማግኘት ግን እዚህ ጋር ቀደም ዲስከስ እናደርግ እንደነበረው RF sin ቴታን ይችን መጠቀም ይቻላል። አለዛ ደግሞ RF sin ቴታ ማግኒቲዩድ እስከሆነ ድረስ ቦታ ቢቀየሩ ለውጥ የለውም። ክሮስ ፕሮዳክቱን ስትጠቀሙ ብቻ R ክሮስ F እና F ክሮስ R ያንን ማጋጨት ወይም ማቀላቀል አይቻልም። በክሮስ ፕሮዳክቱ ጊዜ ግን ማግኒቲዩዱን ብቻ ከሆነ RF sin ቴታ ወይም FR sin ቴታ ብትሉ ችግር አያመጣም ማለት ነው። እሺ ይሄንን ፒክቸር ብትመለከቱ እዚህ ጋር ከጎን ያለውን ቪዲዮ ብትመለከቱ ምንድነው የሚያሳየን? ልክ እዚህ ጋር ፎርሱ አክት በሚደረግበት ጊዜ በዚህ አቅጣጫ የዛን ጊዜ ምን ይሆናል ማለት ነው? ተርንስ ወደዚህ ተርን ያደርጋል ማለት ነው። ስለዚህ ግሪን አሮ እንደሚታየው ወደ ላይ ሪፕሬዘንት ያደርጋል ያሳየናል ወደ ላይ ማለት ነው። እሺ እንግዲህ እዚህ ጋር እንደምታዩት አሁን ምንድነው የምናደርገው? ቀኝ እጃችንን በመጠቀም ራይት ሃንድ ሩል በመጠቀም ራይት ሃንዳችንን በመጠቀም የዳይሬክሽን ኦፍ ቶርክ ማሳየት ይቻላል። ምንድነው አውራጣታችን ማንን ያሳያል? ፎርሱን ቶርኩን ያሳያል። አራቱ ጣቶቻችን ደግሞ በአር አቅጣጫ ይቀመጣል ማለት ነው። ከዛ በአር አቅጣጫ አራቱን ጣቶቻችንን ካስቀመጥን በኋላ ወደ ፎርሱ አቅጣጫ አራቱን ጣቶቻችንን ከርል እናደርጋለን ማለት ነው። ከዛ አውራጣታችንን ወደ ላይ ስትዘረጉት የቶርክን አቅጣጫ ያሳየናል። ሎክ ስለዚህ አሁን ከርል ታደርጋላችሁ ወዴት? ወደ ፎርሱ አቅጣጫ ከአር ጀምራችሁ ከዛ አውራጣታችሁን ወደ ላይ ስትዘረጉት አውራጣታችሁ የቶርኩን አቅጣጫ ያሳያል። በዚህ መሰረት አውት ኦፍ ዘ ፔጅ እንደሆነ ወይም ቶርኩ አፕዋርድ ቨርቲካሊ አፕዋርድ አውት ኦፍ ዘ ፔጅ እንደሆነ ያሳየናል ማለት ነው። በተቃራኒው ደግሞ ሌላ ምንድነው? አራቱን ጣቶቻችንን አሁንም ታችኛው ፒክቸር ላይ እንደምታዩት ማለት ነው ወደ አር አቅጣጫ ምንድነው እናሳይ ኤክስቴንድ እናደርጋለን አራቱ ጣቶቻችንን ማለት ነው። ገልብጣችሁ አሁን አይቻልም ፎርስ ወደ ታች ስለሆነ አውራጣታችሁን ወደ ታች ዘቅዝቃችሁ ነው ማሳየት ያለባችሁ። 90 አንግሉ እዚህ ጋር የሚያሳየው 90 ዲግሪ የሚያሳየው በሁለቱ መካከል ስለሆነ ስለዚህ ወደ ታች ነው የምታደርጉት ማለት ነው። ወደ ኢንቱ ዘ ፔጅ ማሳየት አለበት። ከዛስ አራቱን ጣቶቻችሁን ከርል ታደርጋላችሁ አውራጣታችሁ የቶርኩን አቅጣጫ ኢንቱ ዘ ፔጅ እንደሆነ ያሳየናል ማለት ነው። ስለዚህ በዚህ በመጠቀም ምን ማሳየት እንችላለን ማለት ነው? we can represent the direction of torque ማለት ነው። ስለዚህ አውራጣታችንን መጠቀም እንችላለን ነው ባጭሩ። እንግዲህ ይሄንን በማሳየት በራይት ታም በመጠቀም we can indicate the direction of torque ማለት እንችላለን ማለት ነው። ስለዚህ እንግዲህ ቀኝ እጃችንን ካወጣን በኋላ የቀኝ እጃችን አውራጣት ማንን ሪፕሬዘንት ያደርጋል? ኢንዲኬት ዘ ዳይሬክሽን ኦፍ ቶርክን ሪፕሬዘንት ያደርጋል። አራቱ ጣቶቻችንን ደግሞ we have to curl in the from R to F ከአር ተነስተን ወደ ኤፍ ከርል በማድረግ አቅጣጫውን ዲተርማይን ማድረግ ይቻላል ማለት ነው። እንግዲህ የመጨረሻው ነጥባችን የሚሆነው ስለ ቶርክ ኤንድ አንጉላር ሙቭመንተም ይሆናል። ቶርክ ኤንድ አንጉላር አክሰለሬሽን ይሆናል። ይሄን እናያለን። According to Newton's second law ምን ማለት እንችላለን? We can say that a force is directly proportional to an acceleration. Actually ማለት ያለብን እንደዛ ሳይሆን acceleration is directly proportional to F እንላለን and it is inversely proportional with mass እንላለን። እነዚህን ሁለቱን ኮምባይን በማድረግ ምን ማግኘት ይቻላል? acceleration is force over mass የሚል ኤክስፕሬሽን እናገኛለን። የኒውተን second law just for linear motion applicable የሆነ ነው። Now we are talking about rotation and the cause of rotation is torque. So the angular acceleration has a direct relationship with a torque and inversely proportional with a movement of inertia. ለዛ ነው እንግዲህ ቀደም ስለ rotational dynamics እናወራ ሁሉ ጊዜ torque እና movement of inertia always side by side እንግዲህ እየተከታተሉ ይመጣሉ ማለት ነው። ስለዚህ ይሄንንም ለመግለጽ እንግዲህ ሪሌሽንሺፓቸውን ለመግለጽ
angular acceleration is directly proportional with torque similarity symbol ናት ግን አልፋ እንዳይሆንብኝ ነው angular acceleration በአልፋ represent ይደረጋል direct relationshipን ለመግለጽም እንደዛ እንጠቀማለን ስለዚህ I have to use just kind of similarity ግን directly proportional ለማለት ነው and it is inversely proportional to ማን ይሆናል ማለት ነው moment of inertia ይሆናል ማለት ነው inversely proportional so when we combine this what do we have here alpha is directly proportional with torque and inversely proportional with moment of inertia similarity I mean just proportional የሚለው ወደ equal sign ይቀይራለሁ ከዛ proportional constant አለ ግን proportional constant for this case 1 ስለሆነ just simply alpha is equal to torque over I አድርጌ በዚህ ኤክስፕረስ ማድረግ እችላለሁ ማለት ነው ስለዚህ ይሄ ነው ሪአሬንጅ ስናደርገው ቶርክ ማለት ምን ማለት እንችላለን እዚህ ጋር acceleration times moment of inertia ብለን በዚህ ዲስክራይብ ማድረግ እንችላለን ማለት ነው እንግዲህ በአጭሩ ኒውተን ሰከንድ ሎ it is applicable for rotational motion and the angular acceleration has a direct relationship with torque and inversely proportional with angular momentum angular inertia ብለን እንወስዳለን ማለት ነው እንግዲህ በአጠቃላይ ዛሬ ያየነው ስለ ቶርክ እና ሪሌሽንሺፕ between torque and angular acceleration ይሆናል ቶርክ ማለት turning effect of force ማለት ነው when a force is experienced on an object then there will be rotation ማለት ነው ያንን ወይም turning ይኖራል ማለት ነው ያንን ቶርክ ብለን እንወስደዋለን ማግኒቲዩዱ በፎርስ እና በዲስታንስ ዲፔንድ ያደርጋል at the same time it depends on the angle theta በቴታም ዲፔንድ ያደርጋል ማለት ነው እነዚህ ፋክተሮች አሉን ሌላው ያየነው እንግዲህ ዳይሬክሽን አለው ዳይሬክሽን ዲተርማይን ለማድረግ ራይት ሃንድ ሩል እንጠቀማለን የቀኝ እጃችን አውራጣት የቶርኩን አቅጣጫ ሪፕሬዘንት ያደርጋል እዚህ ጋር የአራቱን ፊንገሮቻችንን ከርል የምናደርገው ከአር ወደ ኤፍ በማዞር የቶርኩን አቅጣጫ ማግኘት ይቻላል ቶርክ እና አንጉላር አክሰለሬሽን ዳይሬክት ሪሌሽንሺፕ አላቸው ከሞመንት ኦፍ ኢነርሺያ ጋር ግን አንጉላር አክሰለሬሽን ኢንቨርስ ሪሌሽንሺፕ አለው ማለት ነው በአጠቃላይ ዛሬው ትምህርት ይሄንን ይመስላል ሁላችሁም ላይክ ማድረግ እንዳትረሱ ሼር ማድረግ እንዳትረሱ ሰብስክራይብ ያላደረጋችሁ ግን ሰብስክራይብ በማድረግ ይሄ ቪዲዮ እንግዲህ አዳዲስ ቪዲዮ በሰራው ቁጥር እንዲደርሳችሁ ማድረግ ትችላላችሁ ማለት ነው